የጤና ሚኒስቴር ዴታ ዶክተር ደረጀ ድጉማ በዚሁ ጊዜ እንደገለጹት ፕሮጀክቱ በቀዳሚነት የእናቶች ህጻናትና የአፍላ ወጣቶችን ጤና ለማሻሻል ይሰራል። ፕሮጀክቱ የእናቶችና ህጻናትን ሞትን ለመቀነስ እንዲሁም በጤና ተቋማት የሚሰጡ አገልግሎቶችን ጥራታቸውን የጠበቁ እንዲሆን የሚያስችል መሆኑን ገልጸዋል። ጉዳት የደረሰባቸውን የጤና ተቋማትን የመልሶ ማቋቋም ስራዎች ፕሮጀክቱ እንደሚያካትትም ጠቁመዋል። ፕሮጀክቱ ለአምስት ዓመት የሚቆይና ስድስት ክልሎችን የሚደግፍ ነው። የፕሮጀክቱ መጠን 50 ሚሊዮን የአሜሪካን ዶላር ይሆናል። ትልቁ ስራ የሚሰራው ጥራት ያለው የእናቶች የህፃናት የአፍላ ወጣቶች ጤና ላይ ነው። በተለይ ደግሞ የእናቶችን ሞት ለመቀነስ የህፃናትን ሞት ከአንድ ዓመት በታችና እንደተወለዱ እስከ አንድ ወር ያለውን ሞት ለመቀነስ እንዲሁም ደግሞ በጤና ተቋማት ውስጥ የሚሰጡት አገልግሎቶች ጥራት ያላቸው ማህበረሰባችን በየጊዜው የሚጠይቀውን ጥራት ያለውን የጤና አገልግሎት ለማምጣት እየታለመ ነው። በርካታ ጤና ተቋማት ተጠቃሚ ይሆናሉ። በአጠቃላይ ከ600 በላይ ጤና ተቋማት ይጠቀማሉ። ከዚህ ውስጥ ወደ 250 የሚሆኑት የግል ጤና ተቋማት ናቸው። ፕሮጀክቱ በዘላቂነት ውጤት በሚያመጣ መልኩ የሚተገበር መሆኑን ጠቁመው የጤና ሴክተሩን ከፍ ወዳለ ደረጃ ለማሳደግ ትልቅ አስተዋጽኦ እንደሚያበረክትም ገልጿል። በአጠቃላይ ይሄ ፕሮጀክት በጤና ሴክተርና በዩኤስአይዲ የሚባለው የአሜሪካ መንግስት ተራድኦ ጋር ያለውን ፓርትነርሺፕ ቀረቤታ የበለጠ የሚያጎላ የሚያጠናክርና ኢትዮጵያ የበለጠ በቀጣይነትም ድጋፍ እንድታገኝ ያደርጋል። እንግዲህ ድጋፉ ገንዘብ ብቻ መስጠት ሳይሆን በቀጣይነት ሰስቴነብል በሆነ መንገድ ዘላቂ ውጤት በምናመጣበት መንገድ ነው የመጣው። እንዲሁ ከላይ የመጣም የነሱ ፍላጎት ሳይሆን በራሳችን ቁጭ ብለን የራሳችንን ችግሮችን ለይተን በዛ ላይ ስለሆነ ድጋፉ እየተደረገ ያለው በእርግጠኝነት የጤና ሴክተሩን ወደፊት ለመግፋት ትልቅ አስተዋጽኦ እንደሚያደርግ እናምናለን። የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ጂኤስአይ ኢትዮጵያ ተጠሪ ዶክተር ቢንያም ፍቃዱ በፕሮጀክቱ የጤና ተቋማትን አቅም በማሳደግ የቅብብሎሽ ስርዓቱን ማዘመንና በተለያዩ ምክንያቶች የወደሙ የጤና ተቋማትን ወደ ስራ ማስገባት ያካተተ ነው ብለዋል። ድርጅቱ ላለፉት 30 ዓመታት የጤናው ሴክተርን ሲደግፍ መቆየቱን ገልጸው በቀጣይም እነዚህ ስራዎች ተጠናክረው እንደሚቀጥልም አረጋግጠዋል። መጀመሪያ ተጠቃሚ ናቸው ብለን የምናስባቸው እናቶች፣ ጨቅላ ህጻናት፣ አፍላ ወጣቶችና ወጣቶችን ነው የሚያካትተው። በሚቀጥሉት አምስት ዓመታት ወደ 6 ሚሊዮን አካባቢ የሚሆኑ እነዚህን ተጠቃሚዎች ለጤና ተቋማት እንዲያገለግሉ እገዛ እናደርጋለን። የጤና ስርዓቱን እንደ ጂኤስአይ ኢትዮጵያ ውስጥ እንደገፍ ወደ 30 ዓመት አካባቢ ሆነናልና በእነዚህ 30 ዓመታት ውስጥ ብዙ የተደገፍናቸው የተገበርናቸው ስራዎች አሉ። ስለዚህ እነሱን ላይ ተመርኩዘን የተሻለ ስራ ለመስራት ነው እንግዲህ ይህንን ፕሮጀክት ዛሬ ላውንች ያደረግነው።